አይ ሶች አባ ምን ይበላከው? ምን የባህር ዳር ልጅ ካለን ግን ነው አባላል ኑ ብሉ። የሃይቃ ሳይነፋም አረባከና ዝም በላ። የባህር ዳር ልጅ እንዳበሉት አንደኛ ነው። ከባህር ዳርማ የሃይቅ ነው አሪፍ። አረ አረ ያን ዝም በል። የወሎ አሳይትም አይገኝም። ደግሞ 300 ብር ገብቷል። እሺ የባህር ዳር ልጅ ስለሆነ ባህር ዳር ነው ያደንቃል። እኔ ደግሞ ብሩን እያሰባችሁ አንተር ጉይወና ሳ እንዴት ነው እንደምትለው? አሳ መብላት በብላት ይላል የድሮ አባቶቻችን። የምር ግን እኮ በደንብ ጨፍጭፈዋል። አበላል በጣም ነው የሚችለው። ባዶውን አስቀርቶታል። እንብላ ቤተሰብ እንብላ እንብላ። ሐይቅ ባህር ደስ ይላል። አየሩ መታች ተዝናኑ። ደግሞ ጀልባ አንድ ፌርማታ ሁለት ፌርማታ እየተባለ የሚቆጠረው በአንድ ፌርማታ 100 ብር ነው። እሺ እዚህ ዝና ሰበን ስራ እንዳትሉ እናንተ ነገር እኮ ምን እዚህ ዝና ሰበን ስራ ምን ስራ እዚያ? አዎ ግድ ነው እንዴ? ግድ ነው። ባባ አዩት እስኪ ሚስቲ ሚስቲ ያለ ይው ላይ ሚስቲ ነኝ ዳባ እናቴም ልጅ ብቻ ልጅም ብቻ ቃንቺ ይወት ይልሽ እናቴ ደከመኝ ታውቃላችሁ። በጣም ጾም ሳይገባብን አሳየ በላለ። አዎ ጾም ሳይገባ ብለን ጾም ያፈርሰ ይላታ ጾም ሳይገባ ብለን ይሄ ታውራሽ ልሽድ እንደገበም በማን ነው በሃይቅ ወይኔ ባህሩን ሳላሳያቸው አለቀ። ወይኔ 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 ሰው እንዳታስገባ ሰው እንዳታስገባ ኮላ ቤተሰብ ፕላስ እንዴት ናችሁ? ሰላም ናችሁ? ዱዝ ዘና በሉ። ሀይቅ የሀይቅ አሳ መብላት ያማራችሁ ካላችሁ ኑ። አሳ ጾም ነው በሏት። አይ ይሄ ፈርቶ እኮ ነው አልቆ በማንቀሳቀስ ማለት ማርያም ስኩል ነው። እስቲ ምን እንደሆነሽ ታውቃላችሁ? አትግባ ቢዶ አትግባ። እሺ ምን ወደ አደረ? እቺ ስንት እንደሆነሽ ታውቃላችሁ? 10 ብር። ድሮ ግን 50 ሳንቲም ነበር። አዎ ግን ይቀማል።